ሰላም እንዴት ናችሁ የቻናሌ ቤተሰቦች ይሄ ዲኤም ኢትዮ ቴክ ዞን ነው በዛሬ ቪዲዮ ላይ እንዴት አድርገን ሲኤምዲን በመጠቀም የዋይፋይ ሆትስፖትን ክሬት እንደምናደርግ አሳያችኋለሁ በጣም ቀላል ነው ስለዚህ ቀጥታ ሲኤምዲን እንከፍታለን እዚህ ጋር ከታች ሰርች ባሯ ላይ እንመጣና ሲኤምዲ ብለን እንጽፋለን ከዛ ልክ ሲኤምዲ ብለን እንጽፍ መጀመሪያ ላይ ኮማንድ ፕሮምፕት ሚል ይመጣልናል ራይት ክሊክ እናደርግና ረን አስ አድሚኒስትሬተር ሚለውን እንነካለን ማለት ነው ከዛ አሁን እንደምታዩት ሲኤምዲ ከፍቶልናል ማለት ነው እንግዲህ ዋይፋይ ሆትስፖትን በCMD ክሬት ለማድረግ ግዴታ CMD በአድሚኒስትሬተር ሞድ መክፈት አለብን ማለት ነው ከዛ በኋላ ምንድነው የምናደርገው እዚህ ኮማንድ ላይ የምንጽፋቸው ኮማንዶች አሉ ስለዚህ እሱን ኮማንድ እንጽፋለን netsh እንላለን ከዛ wlan እንላለን set እንላለን ከዛ hosted network እንላለን ከዛ ሞድ ብለን እንጽፍና equal to አርገን አሎ ብለን እንጽፋለን ከዛ ይሄንን ከጻፈን በኋላ ssid ብለን እንጽፋለን ssid ማለት እንግዲህ ሆትስፖታችን ስም ማለት ነው ስለዚህ SSID ካልን በኋላ ኢኳል ቱ አድርገን የምንፈልገውን የሆትስፖት ስም እንጽፋለን ማለት ነው ለምሳሌ እኔ ማይ ሆትስፖት ልበለው ከዛ ይሄን ካረግን በኋላ ኪ እንላለን ከዛ ኢኳል ቱ አድርገን የሆትስፖታችንን ፓስወርድ እናስገባለን ለአሁኑ ዝም ብዬ ከ1 እስከ 8 ልስተው 2 3 4 5 6 7 8 ሆነ ስለዚህ ግዴታ የምታስገቡት የሆትስፖታችሁ ፓስወርድ ሚኒመም 8 እና ከዛ በላይ መሆን አለበት ማለት ነው ከዛም በኋላ ኢንተርን እንነካለን ማለት ነው ልክ ኢንተርኔት ስንነካ ሆትስፖታችን ክሬት ሆኗል ማለት ነው ነገር ግን ይሄ ሆትስፖት መስራት አልጀመረም ሆትስፖት ደግሞ መስራት እንዲጀምር ግዴታ የኛ ፒሲ ከኢንተርኔት ጋር መገናኘት አለበት ማለት ነው ዋይፋይ ሊሆን ይችላል አለበለዚያ ደግሞ ኢንተርኔት ኬብልን በመጠቀም ሊሆን ይችላል ማለት ነው ስለዚህ ነው አሁን ዋይፋይ ስላለኝ ከዋይፋይ ጋር አገናኘዋለሁ እዚህ ጋር ዋይፋይ አለ ኮኔክት አደርገዋለሁ ኦኬ እንደምታዩት ከዋይፋይ ጋር ኮኔክት ሆኖልኛል ከዛ ምንድነው ማድረገው በድጋሚ CMD ላይ መጣና የምንጽፈው ኮማንድ አለ netsh wlan start እንልና hosted network ብለን እንጽፋለን ከዛ በኋላ ኢንተር እንነካለን እንደምታዩት አሁን hosted network started ብሎናል ማለት ነው ስለዚህ ሆትስፖቱ መስራት ጀምሯል ማለት ነው ስለዚህ አሁን ይሄ ሆትስፖት እንደሚሰራና እንደማይሰራ ለማረጋገጥ ሌላ ፒሲ ላይ ሄጄ አሳያችኋለሁ እሺ እንግዲህ አሁን ሌላኛው ፒሲ ላይ መጥቻለሁ ከዛ እዚህኛው ፒሲ ላይ ሆትስፖቱ እንደሚሰራና እንደማይሰራ ቼክ እናረጋለን ማለት ነው ቀጥታ ከታች ቱልባሩ ላይ እንመጣና እዚህ ጋር የዋይፋይ ዋን አይከን እንነካታለን ማለት ነው ልክ ስንነካው እዚህ ጋር እንደምታዩት ማይ ሆትስፖት ምትለዋ ክሬት ያረኳት የዋይፋይ ሆትስፖት እዚህ ጋር መታለኛለች ማለት ነው ስለዚህ እነካታለሁ ከዛ እዚህ ጋር ኮኔክት ምትለው እነካለሁ ከዛ ልክ እሷን ስነካ የዋይፋይን ፓስወርድ ይጠይቀኛል ያው ቀደም እዛ ላይ ያስገባውትን ከ1 እስከ 8 አስገባለሁ ማለት ነው ስለዚህ 1 2 3 4 5 6 7 8 ከዛ ይሄን ካስገባው በኋላ ኔክስት እለዋለሁ ከዛ yes አሁን እዚህ ጋር እንደምታዩት ክሬት ካረኩት ዋይፋይ ሆትስፖት ጋር ኮኔክት እያረገ ነው ማለት ነው እዚህ ጋር ከላይ እንደምታዩት ማይ ሆትስፖት ከሚለው የዋይፋይ ሆትስፖት ጋር በቀላሉ ኮኔክት አድርጌያለሁ ማለት ነው እስኪ አሁን ደግሞ እንዴት አድርገን ይሄንን ሆትስፖት ማቆም እንደምንችል አሳያችኋለሁ ወደዛኛው ፒሲ ላይ ልመለስ እሺ እንግዲህ አሁን ዋይፋይ ሆትስፖት ክሬት ያደረግንበት ፒሲ ላይ መጥቻለሁ ስለዚህ አሁን እንዴት አድርገን ዋይፋይ ሆትስፖቱን ማቆም እንደምንችል አሳያችኋለሁ ስለዚህ CMD ላይ እዛው ላይ እንሄድና netsh wlan stop ብለን hosted network እንልና ኢንተር እንጫናለን እንደምታዩት አሁን hosted network stop ይላል ማለት ነው ስለዚህ የዋይፋይ ሆትስፖቱን አቁሜዋለሁ ማለት ነው ይሄንን ለማረጋገጥ ወደዛኛው ፒሲ እንሄዳለን እሺ እንግዲህ ይሄኛው ፒሲ ላይ እንደምታዩት የዋይፋይ ሆትስፖቱ አለ ስለዚህ የዋይፋይ ሆትስፖቱ መኖሩና ለመኖሩን ለማወቅ ዋይፋያችንን አጥፍተን እናበራዋለን ማለት ነው ስለዚህ እዚህ ጋር ከታች ዋይፋይ የሚለውን አንዴ ነካዋለሁ እንደምታዩት አሁን ዋይፋዩን ኦፍ አድርጌዋለሁ በድጋሚ ከዛ ደግሞ መልሼ አበራዋለሁ ማለት ነው ልክ እዚህ ጋር ኦን ሳረገው እንደምታዩት ማይ ሆትስፖት የሚለው ዋይፋይ የለም ማለት ነው አሁን ያለው ኖርማሉ እኔ የምጠቀመው ዋይፋይ ነው ማለት ነው ክሬት ያረኩት ሆትስፖቱ ጠፍቷል ማለት ነው በአጠቃላይ ዋይፋይ ሆትስፖትን በCMD ምንም ሶፍትዌር ሳንጠቀም በቀላሉ በዚህ መልኩ ክሬት ማድረግ እንችላለን ማለት ነው ያልገባችሁ ነገር ካለ ከታች ኮሜንት ላይ ጻፉልኝ የዛሬ ቪዲዮ ይሄን ይመስላል ለቻናሌ አዲስ ከሆናችሁ ሰብስክራይብ ላይክ እና ሼር አድርጉልኝ ይሄ ዲኤም ኢትዮ ቴክ ዞን